የእግዚአብሔር መንፈስ እዚህ ነገር this is a very very big secret የወንድ ፍሬው ላይ ከባድ አታክ ጥቃት ያለበትን ሰው ያለ የወንድ የዘር ፍሬው ላይ ለማን እንደሚናገረው የጨነቀው ሰው ነው የማየው እግዚአብሔር አምላክ ዛሬ ይሄንን መንፈስ ከላይ ላይ መታል ምክንያቱም ጂና ኩራዲያ ቫሳ ፕሩዲያም በመንፈሴ የማየው ትዳር ያለው ሰው ሚስት ያለው ሰው ነው የማየው ኢን መልእክት ዛሬ ካለፍከው በቅርብ ጊዜ ትዳርህ ይበጠበጥልሃል ትፋታለህ ንብረት ስትካፈል ያለው ግን ዛሬ እግዚአብሔር ጣልቃ ይገባል ስተት ሰርታ ሌላ ሰው ጋር የተኛ ሰው ነው የማየው ከዛን ጊዜ ጀምሮ አጋንንት አታክ አርጎታል ይሄን ሰው ጥቃት አርጎበታል ይሄን መርገም ስበርለት ትዳሩ ይቀጥል ነው የእግዚአብሔር መንፈስ የሚለኝ የእግዚአብሔር ሰው አሁን ያልኩ መልእክት የኔ ነው ያለ ነው ወንድም ወንድሜ የእግዚአብሔር መንፈስ የዘር ፍሬ ላይ ከባድ ጥቃት አያለው ስማኝ ወንድሜ እኔ አንተ ላጋልጥ ሳይሆን just አሁን ልረዳህ ነው ምክንያቱም አሁን ከባድ ነገር አውሎ ንፋስ እንደሚመጣ ይዞብህ የመጣ ነገር አለ ይሄው ምንድነው አሁን በቅርብ ጊዜ ከባድ ፋይት ከሚስት ጋር አያለው ከሚስት ጋር እግዚአብሔር አምላክ የሚያሳየኝ ነገር የሚያለያይ ነገር ነው ማየው ክፍፍል ነው ማየው ከባድ ነውጥ ይመጣል ምክንያቱም you are attacked ተጠቅተሃል ጨለማ ዓለም ላይ እና ከሌላ ሰው ጋር ስተት ፈጽመሃል ከዚህ ስተት የተነሳ አንተ ተይዛል ይሄን መርገም ከላይ ላይ ሰብራለሁ አይዞህ ወንድሜ አሜን አጨብጭቡለት ለሱ he need a solution መፍትሄ የሚፈልግ ሰው ነው በናዝሬቱ ጌታ በኢየሱስ ክርስቶስም ዛሬ ፈታሃለሁ አሜን አሜን ወንድነት ይመለሳል ኢቭን ለማን እንደምትነግረው ሁሉ ግራ ይገባል ምክንያቱም ሴክሬት ቦታ ነው ምን እንደምትሆን አታውቅም ራስህ እጆችን ያዝ እዚህ ጋር አምላክ ሆይ ከዚህ ሰዓት ጀምሮ በዚህ የዘር ፍሬው ላይ ያለ የጨለማ ጥቃት ጦር ከዚህ በኋላ አሁን ይነሳ በደም ይታጠብ አሜን በኢየሱስ ክርስቶስም መንፈስ በላዩ ላይ ይሁን አሜን ያዘው yes he's free ነፃነ ወንድሜ ወንድሜ እንኳን ደስ አለ አሜን ከእንግዲህ ወዲህ ኃጢአት አትስራ አሜን ኃጢአት ተሰረየልሃል አሜን ነፃነ አሜን አሜን ደስ ይያለ ይድ አሜን ኢየሱስ የተባረከ ይሁን አቶ ተስፋዬ አንተ ወንድሜ የት ነው የምታቀው አዎ ተስፋዬ ምን ነው ናስቲ ተስፍሽ ያንተ ጓደኛ ነው አዎ ጓደኛዬ ተስፍሽ ጓደኛ ነው ንጉሴ ንጉሴም ጓደኛዬ ነው ንጉሴ ጓደኛ ነው የባለቤቱ ወንድም ነው የባለቤቱ ወንድም ነው ተስፍሽ ያንተ ጓደኛ ነው ንጉሴ ያንተ ባለቤቱ ወንድም ነው አንተ የቤተሰብ መርገም አለ ላይ ላይ ምክንያቱም ብዙ ነገር አይሳካልህ አይሆንልህ እጅ ተሳስሮ ነው ማየው መንፈስ ዓለም ላይ እርዳታ የሚያስፈልግ ሰው ነው ምክንያቱም ዘጠኝ ጊዜ ያንተን ስም ደብተራ ቤት ወሄዶ አያለው ከተደገመብህ በኋላ ዜሮ አርገውሃ እግዚአብሔር አምላክ አንተን አሁን ይፈታል ወደኔ ነው ወደኔ እያኝ ነው ወደኔ የእግዚአብሔር መንፈስ Jesus አማዱ ቫሪ ካፓሳቲ አቦራ he's free he's free ተቀበል በኢየሱስ ነጻነታችሁ ተቀበል በኢየሱስ ክርስቶስ ውሰዱ Eya mabari bagadia bas Wandime Egziaber zari anten natsa wota Egziaber zari anten tarik qeyere Yegziaber menfes emigerm kibr belay hela yamatal Amen yes Yetas o carnivar dovas yakla pidiama Emigerm o neger o Yesus yetebar worku worku gwadenya worku yanta gwadenya no mekniatum ba 1900 98 አመተ ምህረት ነው ይሄን ሰው የተዋወቀው የተዋወቀው እሁድ ቀን ነው እሁድ ቀን ተዋወቀው ከዛ ጊዜ ጀምሮ ለብዙ ጊዜ ጓደኛ ነበር የሚገርመው ነገር የጌታን ፍላጎት ብዙ የለውም ብዙ የጌታ ቤት መምጣት አይፈልግም አንተ ጌታ ይወድሃል እኛን ጂሰስ ማዲና ቦራ ካባባያ ሶሎቦ የእግዚአብሔር ልጅ ኢየሱስ የተባረከ ይሁን አምላክ የእግዚአብሔር ለአንድ ሰው ታምራት ያደርጋል አንድ ሰው ይጮህና ይሆናል ይበል ኢየሱስ ይባረክ እንኳን ደስ አለ አሜን ዛሬ ታምራት ሆኖልሃል አንተ ተፈታል ቤተ ተፈቷል ኑሮ ተፈቷል መንገድ ላይ እግዚአብሔር አምላክ ያለው ነገር አንስቷል እግዚአብሔር አምላክ ድንቅ ነገር አርጎልሃል
አሜን ትላለህ ወይ? አረ አሜን። አሜን አሜን። የእግዚአብሔር መንፈስ ራርቶልሽ ነው። አሜን። ከሀገር ውጪ ነበርሽ አይደለም? እቴ የት ሀገር ነበርሽ? ጀርመን። ጀርመን ነበርሽ? እቴ ሰኒ የት ነው ያለችው? አሁን እዚህ ነው ያለችው። ስምሽ ማን ነው? ሰናይ። ሰናይ ታዲያ ለምንድን ነው አንቺ ግን? ዋይ ማኔ ካባራዲያማስ ኢየሱስ ይባረክ። አንቺ ሰልፍ በላይሽ ላይ ልክ እንደ ጎርፍ ያለፈብሽ ሰው ነሽ። ዩ ሉክስ ናይስ ግን ህይወትሽ ናይስ አይደለም። ሎክድ ነው ተቆልፏል። ምክንያቱም አይ ሲ እኔ በመንፈስ ዓለም አያለው የእግዚአብሔር ልጅ ኢየሱስ ክርስቶስ አንቺን ዛሬ ነጻ ያወጣል። ምክንያቱም አንቺ የሚገርመው ነገር ላይፍ ሪሌሽንሺፕ ላይ ኦብስታክል ነው ላንቺ፣ ምጥ ነው ላንቺ። ግን የሚገርም ነገር ነው። አያችሁ ሰው እንደዚህ አይተህ መጠየቅ አትችልም። ከተቆለፈብህ መከፈት አለበት። እኔ ዛሬ ላይፏን ከፍታለሁ። እግዚአብሔር አምላክ ታሪኳን ይቀይራል። ኢየሱስ ክርስቶስ ድንቅ ነገር ያረጋላታል። አሁን ነው አንቺ ታምራት የሚሆንልሽ። አሜን ትያለሽ። ብዙ ነገሮች ሞክረሻል ህይወትሽን ለመቀየር፣ ምንም የተፈታ ነገር የለም። በጣም ጨታ ባክሊም ራዲያማ ሶፖ ልብሽ ተሰብሯል። ምክንያቱም መንፈስ ዓለም ላይ ያለ የተከዳች ሰው ናት አለኝ። ክደት አንቺ ያልደረሰብሽ ምን አለ? እኔ ዛሬ ፈታሻለሁ። ራይት አት ዲስ ሞመንት በዚህ ሰዓት አንቺ ተፈተሽ ከሆነ ህይወት አንድ ብለሽ ተጀምሪያለሽ። እጅሽ ላይ ከዚህ በኋላ አሜን አሜን። እግዚአብሔር በጤና ይባርክሻል፣ በኑሮ ይባርክሻል፣ በቤት ይባርክሻል፣ በስራ ይባርክሻል። ህይወትሽ ተከፍቶ ይቀጥላል። አሜን። ነስቲ እዚህ ጋር ሎርድ አመሰግናለሁ። ይወድሻል ኢየሱስ። አሜን። ያዛት። ታንክ ዩ ጂሰስ። ፍሪ ማይቲ ኔም ኦፍ ጂሰስ። ተነሽ። እንኳን ደስ አለሽ። መጀመሪያ አንቺ ግድ የለሽም። አሜን። ስራ የሚሰራው ማን ነው? የእግዚአብሔር መንፈስ ነው። እንኳን ደስ አለሽ። አሜን። አሜን። በሰላም ደስ ይያለሽ ነው የምትጨው። አሜን። አሜን። ኢየሱስ ይባረክ። ያዛት። የብደት መንፈስ ሜንታል ዲፕሬሽን አያለው እላይዋ ላይ። ሜንታል ዲፕሬሽን አለባት። ዲፕረሳቷታል። ጭንቅላቷ ላይ አለ። ይሄ በፊት አልነበረም። አው ድንገት የመጣባት ነገር ነው። ነ ይፈታታለው። አሜን። ሁይ ቆይታ ኢስ ኦራይ ፍሪ። ለጌታ ለኢየሱስ ክርስቶስ ክብር ያምጣ። ተነሽ። ተፈተሻል። አሜን አልሽ። እንኳን ደስ አለሽ። ነፃ ነሽ። ማን ነው ስምሽ? ሮዳስ። ሮዲ ጭንቅላትሽ ተፈቷል። አሜን። የሚገርመው ነገር በቅርብ ጊዜ እዚህ አማኑኤል መድኃኒት እየወሰዱ ጭንቅላቷን በቃ በመድኃኒት እንድትኖር ሊያረጉ ነበረ። ኢየሱስ ፈቶሻል። በመድኃኒት አትኖሪም። ሮዲ ጌታ ፈቶሻል። እንኳን ደስ አለሽ። ደስ ያለሽ። ለጌታ ለኢየሱስ ክርስቶስ ክብር ስጡ። የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ። እንዲሁም የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎችን እንዲደርሱ የደውል ምልክቱን ይጫኑ።